باسم عام وولد ومنفس قدوس
ተዋጋፈው በኩሉ ነገሩ እነት ነው በሁሉም ሊቀበሉት ይገባል። ስለዚህ ለሰው ሁሉ ይልቁንም ለመመናን አዳኝና ሕያው በሆነው በእግዚአብሔር ስም ስለአመን እንደማን እንደክማለን እንሰደባለንም። እንግዲህ ምከር አስተምር ወጣትነትን ለሚነቃት አይኖር በፍቅር በሃይማኖት በንጽህና ጸንተህ በቃልህም በስራም ለመመናን ምሳሌ ሆናቸው። ለባልቲቶችም ለእናትም እንደምትታዘዝ ታዘዝ። ለታናናሾችም ለእህቶችም እንደምትታዘዝ በፍጹም ንጽህና ሁነ ታዘዝ። ባልቲቶችን በእውነት አክብር እርዳ። ከእነርሱም ወገን ልጅ ወይም የልጅ ልጅ Yeah.
ለሁሉ Oh.
አቡነ ዘበሰማያት
ያብጽሕክሙ አመ ከመ ዮም አቡነ ዘበሰማያት። ኦ ሰሎስ ከ
ቅዱስ መሐረነ ኦ ስሉስ ቅዱስ መሐከነ ኦ ስሉስ ቅዱስ ተሳሃለን ተንስ ኢየሱስ ክርስቶስ አምላክነ ዘትቤሎ ምላርዳይ ከቅዱሳን ወለሐዋርያት ከንጹሐን ስመ ብዙሃን ነቢያት ወጻድቃን ፈተው ይርአዩ አንቱም ዘትርእዩ ወይርእዩ ወፈተው ይስሙ አንቱም ዘትሰሙ ወይሰሙ ወለክሙ ሰ ብፅዋት አይንቲክሙ ለርእያ ወአእዛኒክሙ ለሰማ ወከማሆሙ ለነን ይረሴነ ድልዋነ ንስማ ወንግበር ቃለ ወንጌል ከቅዱስ በጸሎቶም ለቅዱስ ahzan wa nas ta
ወሰን አንድዝ ወሴት ተነዛን ለ አዛ ነስ ታስበ ሰን አንድ ትብሴተ ወሴት ወአጽምኡ ከመንኩን ድልዋን ለሰሚአ ወንጌል ቅዱስ ኦ እግዚእነ ወአምላክነ መሃረነ ወተሳለነ ወረሰየነ ድልዋነ ለሰሚአ ወንጌል ከቁጥር 1 እስከ 20 ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖችን የወደዳቸውን እስከ መጨረሻ ወደዳቸው። ራትም ሲበሉ ዲያብሎስ በስምዖን ልጅ ባስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ አቀረበ። በእጁ ከበኋላ ኢየሱስን አብ ሁሉን በእጁ እንደሰጠው ከእግዚአብሔርም እንደመጣ ወደ እግዚአብሔርም እንዲሄድ አውቆ ከራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ጨመረ፣ ተታጠቀ። በኋላም በመታጠቢያው ውሃ ጨመረ። የደቀ መዛሙርቱንም እግር ሊያጥብና በታጠቀበት ማበሻ ጨርቅ ሊያብስ ጀመረ። ወደ ስምዖን ጴጥሮስም መጣ። እሱም ጌታ ሆይ አንተ የኔን እግር ታጥባለህን? አለ። ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቅም፣
በኋላ ግን ታስተውለዋል አለው። ጴጥሮስም የኔን እግር ለዘላለም አታጥብም አለው። ኢየሱስም ካላጠብኩህ ከኔ ጋራ እድል የለህም ብሎ መለሰለት። ስምዖን ጴጥሮስም ጌታ ሆይ እጄንና ራሴንም ደግሞ እንጂ እግሬን ብቻ አይደለም አለው። ኢየሱስም የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም፣ ሁለንተናው ግን ንጹህ ነው። እናንተም ንጹሃን ናችሁ፣ ነገር ግን ሁላችሁ አይደላችሁም አለው። አሳልፎ የሚሰጠውን ያውቅ ነበርና፣ ስለዚህ ሁላችሁ ንጹሃን አይደላችሁም አለ። እግራቸውንም አጥቦ ልብስንም አንስቶ ዳግመኛ ተቀመጠ። እንዲህም አላቸው፣ ያደረግሁላችሁን ታስተውላላችሁን? እናንተ መምህር ጌታ ትሉኛላችሁ፣ እንዲሁም ነኝና መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ፣ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠባላችሁ ትታጠባ ዘንድ ይገባችኋል። እኔ ለእናንተ እንዲያ እንዳደረግኩት እናንተም ታደርጉ ዘንድ ነው። ምሳሌ ሰጥቻችኋለሁ። እውነት እላችኋለሁ፣ ባሪያ ከጌታው አይበልጥም፣ መልእክተኛም ከላከው አይበልጥም። ይህን ብታውቁ እና ብታጥቁ ብታደርጉትም ብፁዓን ናችሁ አለ። ሁላችሁም ለሁላችሁን አናገርም፣ እኔ የመረጥኳቸውን አውቃለሁና። ነገር ግን መጽሐፍ እንጀራዬን የሚበላ በእኔ ላይ ተረከዙን አነሳብኝ ያለው ይፈጸም ዘንድ ነው። በዚህ በሆነ ጊዜ እኔ እንደሆንኩ ታምኑ ዘንድ ከአሁን ጀምሬ አስቀድሞ ሳይሆን እነግራችኋለሁ። እውነት እላችኋለሁ፣ ማንኛውም የምልከውን የሚቀበል እኔን ይቀበላል፣ የእኔንም የሚቀበል የላከኝን ይቀበላል። ዘያምን በወልድ በሕይወት ዘላለም የእግዜ ላራይሁ ስጋኮን ዋደረ ላእሌነ ወሪነስቲው ከመስብሐተ አሐዱ ወሕላው ቃለ ኀቤያውህ ወቃወናየው ቃለ እግዚአብሔር ተ ቤተ ክርስቲያን ቅድም
እግዚአብሔር አባህዝ የኩሉ ዓለም አምላክነ ወብሩክ ወልድ ዋህድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወብሩክ መንፈስ ቅዱስ ጳራቅሊጦስ መጽኒ ወመንጽሔ ኩልነ። ብሩክ እግዚአብሔር አባህዝ የኩሉ ዓለም አምላክነ ወብሩክ ወልድ ዋህድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወብሩክ መንፈስ ቅዱስ ጳራቅሊጦስ መጽኒ ወመንጽሔ ኩልነ። ስብሐት ወክብር ለስሉስ ቅዱስ አብ ወልድ ወመንፈስ ቅዱስ ሩይ ኩሎ ጊዜ ይዜኒ ወዘልፈኒ ወለዓለመ ዓለም Ah.
ወመንፈስ ቅዱስ ስባ ሰባ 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 ሰ
ማሮ ሞተ ሃሌሉያ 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 እንዘምር ሰጠው በከበሮ